ባህላዊ ሸንጎ አርበኛ የወድማም ዘርፉ የህይወት ታሪክ የወድማም ዘርፉ ወልዲያንሳ በ1941 ዓመተ ምህረት በጉራጌ ዞን በቻ ወረዳ በቀድሞ ስሙ በዳቁና ቀበሌ በአሁኑ የጣናቃ ቀበሌ ልዩ ስሙ የቢጣረ በሚባለው መንደር ከእናታቸው ኮይዘሮ ቡላቆት ሸዋንግዛና ከአባታቸው ወልዲያንሳ ተወለዱ። እድሜያቸው ለትምህርት ሲደርስ በእምድብር ከተማ በሚገኘው አንደኛ ደረጃ ትምህርት ቤት የቀለም ትምህርታቸውን ጀመሩ። በእምድብር አንደኛ ደረጃ ትምህርት ቤት እስከ 6ኛ ክፍል ድረስ ከተከታተሉ በኋላ ከ7ኛ እስከ 12ኛ ክፍል ብዙዎችን ባፈራው አንጋፋው የእምድብር ሁለተኛ ደረጃና መሰናዶ ትምህርት ቤት በ19 60 ዓመተ ምህረት ትምርታቸውን አጠናቀዋል። በ1960 ዓመተ ምህረት ትምርታቸውን ካጠናቀቁ በኋላም ወደ ኬንያ በመሄድ በሞያሌ ከተማ ለ6 ተከታታይ አመታት የገጠር ትምርት ቤቶችን የማስፋፋት ፕሮጀክት ላይ ተቀጥረው በኃላፊነት አገልግለዋል። አባታችን የወድማም የሚለው መጠሪያ የንግስና ስማቸው ሲሆን ወላጅ አባታቸው በ1966 ዓመተ ምህረት ጥቅምት 30 ሲያርፉ እሳቸውን ተክተው እንዲያገለግሉ በአባታቸው ቦታ የወድማም የሚለውን የንግስና ስምና ማዕረግ ከነሙሉ ኃላፊነቱ ተሰጣቸው። የወድማም ዘርፉ ከ1991 ጀምሮ እስከ ልፈተዮታቸው ድረስ የጆካ ባህላዊ ሽምግልና ሰብሳቢ ነበሩ። ለብዙዎች ተምሳሌት የሆኑት አባታችን የወድማም የባህላዊ ዳኝነት አስተዳደር ቦታ በ1966 ዓመተ ምህረት በመረከብ የደም አጨራረስን ጉዳይ በማየት የተጣላን በማስታረቅ የድንበር ግጭትን በመፍታት በነፍስ ማጥፋት ጉዳይ በቤት ቃጠሎና መሰል ችግሮች እንዲቀረፉ ለበርካታ አመታት በባህላዊ ዳኝነት ሰብሳቢ በመሆን አገልግለዋል። በአካባቢ ሰላም ጸጥታና በልማት ተግባራት ላይም የሰላም መደፍረስ በሚያጋጥም ጊዜ ከሌሎች ሽማግሌዎች ጋር በመሆን የተጣሉትን በማስታረቅ በመሸምገል ሰላም እንዲሰፍን የበኩላቸውን አበርክተዋል። በቅንነትና በለጋስነት የሚታወቁት አባታችን የድሃ ልጆችን በማስተማር ወላድ እናት እንድትጠገን በማድረግ የምስኪኖችን እንባ በማበስ እንዲሁም በመስቀልና በአረፋ በዓልም ምስኪኑን በማልበስ አርደው በማካፈልና ያላቸውን በመስጠት የሚታወቁና ብዙዎች የሚመሰክሩላቸው ትልቅ አባት ነበሩ። ገንዘባቸውን፣ ጊዜያቸውን፣ ጉልበታቸውን ለህዝብ አገልግሎት በመስጠትና ታሪክ የማይረሳው ስራ በመስራት መናውቃቸው የሀገር ባለውለታ የወድማም በአዲስ አበባና በሌሎች አካባቢዎች የከተሙት የቤተ ጉራጌ ተወላጆችን በማስተባበር በመንገድ ግንባታ፣ በጤና ተቋም ግንባታ፣ በንጹህ መጠጧ ፕሮጀክት ግንባታ፣ በመብራት ዝርጋታ፣ በትምህርት ቤቶች ግንባታና መሰል የልማት ስራዎችን በማስተባበር ለትውልድና ለማህበረሰቡ ታሪክ ሰርተው አልፈዋል። ከወላጅ አባታቸው የባህል አስተዳደር ስርዓትን ከተረከቡ በኋላ የተጣላን በማስታረቅ፣ የተበላሸውን በማስተካከል፣ ፍትህ ያጣውን ፍትህ እንዲያገኝ በማድረግ በዳይ እንዲቀጣና ከጥፋቱ